አብን አባቴ ብሎ ሲጠራ ራሱን ከእግዚአብሔር ያሳነሰ ሳይሆን ራሱን ከእግዚአብሔር ጋር በኩል ደረጃ ያስቀመጠ ነው። እናንተ ግን የእግዚአብሔር ልጆች ነን ባላችሁ ጊዜ በህሊናችሁ ወይ ባምሯችሁ ወይ በመንፈሳችሁ እኔ ከእግዚአብሔር ጋር በኩል ደረጃ ተቀምጫለሁ ማለታችሁ አይደለም። ክርስቶስ አንድ ነው። አምላክ ነው ብለናል፣ ሰው ነው ብለናል። ክርስቶስ አምላክም ሰው በአንድነት ወይም ጎድ ማን ነው። የኃጢአት መርዝ ውስጣችሁ ነበር፣ የተሰቀለውን ክርስቶስን ባያችሁ ጊዜ መርዝ ወጣ ከውስጣችሁ። This is salvation. ወጣ ወደ ሰማይ እግዚአብሔር ከተቀምጧል። ደግሞ እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከእናንተ ጋር ነኝ። ስለዚህ ኢየሱስ በሰማያት አለ። አደሴም ታይም ደግሞ እዚህ የማይጨበጥ ኢንቪዚብል ሆኖ አለ። ስለዚህ የሚገኝበት ክልል ሰማይና ምድርን አገናኝቷል። እና ምንድነው የሚሉት ዘመኑ? ያኛው ዘመን ትንቢታዊ ዘመን ነው፣ ስለ እሱ መምጣት የሚናገር ዘመን ነው። እና እሱ ዘመን አብቅቶ አሁን የመጨረሻ ዘመን ነው ይሏቸዋል። የመጨረሻው ዘመን ይሄ የወንጌል ዘመን ነው። ይሄ የክርስቶስ ዘመን ነው። አሜን። የክርስቶስ ዘመን ነው። በክርስቶስ የተሰራው ስራ የሚነገርበት ዘመን በእርግጥ የመጨረሻው ዘመን ነው። በሱ ተናግሮናል። ግን የመጨረሻው ዘመን ሲባል ይኸው 2000 ዓመት ነው። የመጨረሻው ዘመን በኢየሱስ የመጀመሪያ መምጣት ተጀምሯል። በኢየሱስ ዳግመኛ መምጣት ያልቀለታል። አሜን። ግን ጊዜው ማለት ነው የክርስቶስ ነው። በቃ አሁን የመራቡ ዓለም ምን ይላል? This is post-Christianity era ይላሉ። ይሄ ኤራው ራሱ ዘመኑ post-Christianity era ነው። ምን ማለት ነው ለንገራችሁ? ክርስትና ያለፈበት ዘመን እና ምንድን ነው? New Age ነው። አዲስ ዘመን ይመጣው። ክርስትና ኦልሬዲ አልፎበታል፣ ያረጀ ነው። እና የክርስትና ዘመን ሳይሆን የኒው ኤጅ ነው። ሌላ አመለካከት፣ ሌላ አስተሳሰብ ነው። ኒው ኦርደር እና አዲስ ዘመን አስተሳሰብ ነው እንጂ ክርስትና አልፎበታል፣ አሮጌ ነው። በቃ ነው የሚሉት። ግን ራእይ መጽሐፍ ላይ ስትመለከቱት ምዕራፍ አንድ ላይ ለራእይ ዮሐንስ ሲናገር ምን አለ? የምድር ነገስታት ገዢ ከሆነው ከኢየሱስ ያለ ይሄ መልእክት ነው። አሜን። መልእክቱ ራሱ የተገኘው ከማን ይላል? ይሄ የምድር ነገስታት ገዢ። አሜን። በቃ እስከ መጨረሻ የምድር ነገስታት እሱ እስከሚመጣ ድረስ ይገዛሉ፣ ይፈራረቃሉ። ለምን? ሰዎች ስለሆኑ አንዱ ይሞታል፣ ሌላ ይነግሳል፣ አንዱ ይሞታል፣ ሌላ ይነግሳል። ግን ታሪካቸውን ይቆጣጠራል። ኢየሱስ ዘመን አለፈብህ ሚሉ የለም። ሚሉትም አይሆንም። የምድር ነገስታት ገዢ ይላል። ከዛ እየተመራረቁ ገዝተው ሲያበቁ ሲመጣ ሃሌሉያ የሚል ድምፅ አለ። ምን? አሁን የዓለም መንግስት ለክርስቶስ ሆነች የሚሏል። አሁን የዓለም መንግስት ራእይ መጽሐፍ ነው ነገር ለክርስቶስ ለእሱ ለጌታችን ሆነች የሚል ታላላቅ ድምፅ ተሰማ ይላል። የዛ ጊዜ የፕሬዝዳንት ከሌ ፕሬዝዳንት ከሌ የሚባል የለም። ንጉሥ ኢየሱስ ነው። ንጉሠ ነገሥት ኢየሱስ ማለት ነው። ጭኑና ልብስ ላይ የተጻፈበት እና ምድርን ከዛ እንዴት እንደሚያስተዳድር ታውቃላችሁ፣ በሚመጣው ዓለም ማለት ነው። ስለዚህ አሁን ክርስትና ያለፈበት ኢየሱስ ክርስቶስ የተባለው ያለፈበት የሚባል አይደለም። ይሄ የመጨረሻው ዘመን ነው። የተጀመረው በኢየሱስ የመጀመሪያው መምጣት ሆኖ የሚያልቀው በኢየሱስ የመጨረሻው መምጣት ላይ ነው። አሜን። ስለዚህ አሁን እኛ ያለነው የትኛው ዘመን ላይ ነው? መጨረሻው ዘመን ላይ ነው ያለነው። መጨረሻው ዘመን ላይ ነው ያለነው። መጨረሻው ቀን ደግሞ ይመጣል። ዘመኑ የመጨረሻ ዘመን፣ ቀን ግን አለ። ኢየሱስ ይመጣበት አይደል? ቀን የሆነ ሁላችንም እንጠብቃት። የጋራ አንድ ቀን አለ።
ሲጉባጮክ ብሎ ኢየሱስ ይመጣል ይላል። ኢየሱስ ይመጣል። አመነታችሁ እንዳይፈልስ ማለት አሁን ኢየሱስ እየተቀበሉ ለምድራዊ ኑሮ ሆነ ምስኪኖቻችሁ። በጣም ምስኪኖቻችሁ። ብዙ ሰዎች ከጥቅማ ጥቅም ጋር ብቻ ኢየሱስ ክርስቶስን ከምድር ነገር ጋር ስኬት ጋር አገናኝተው ለዛ ይባክናሉ ማለት ከዛን ጻር ይኖራሉ ከዛን ጻር ኢየሱስን ተስፋ ያደርጋሉ። ይሄ በጣም ምስኪንነት ነው። እንደዛ ሲሆን ደግሞ ያሁኑ አኗኗራችሁ ዋጋ ቢስ ይላል። ዋጋ ያጣል ትርጉም የሌለው ይሆናል። የኢየሱስ ክርስቶስን መስዋዕትነት የሚያስቱን በስፍላ ያለን እምነት ከዚህ ምድር ጋር ገምደና ሰፍተን ከያዝነው ያ ነው ላይፍ ማተሱ ነው ካልን በጣም ምስኪኖች ነን። ግን እኛ የጌታ ነን ችግር የለም እኮ ጌታ አስፈላጊው ነገር ፕሮቫይድ ያደርግልናል ይሰጠናል ይታወቃል ችግር የለው እግዚአብሔር ያደርጋል ያን። ግን እኛ የምንጠብቀው ቀን አለ። ሃሌሉያ መጨረሻው ዘመን ላይ ነን አለ። ይልቁንም ደግሞ ሊጠናቀቅ ትንሽ የቀረው ነው ዘመን ነው። ምክንያቱም የመጨረሻው ዘመን የሚለውን ነገር አሁን እንነጋገር ብንል ያው ምዕራፍ አንድ ላይ መክረማችን ነው አይደል? መጨረሻው ዘመን የሚለውን ከሌሎች ክፍሎች ጋር እያያዘን ብናይ በጣም መክረማችን ነው። ግን መጨረሻው ራሱ ሊያልቅ ነው መሆኑ ግን በደጅ መሆኑ የሚታዩት ምልክቶች እንዳለ ፍጥጥ ብሎ ነው መጡት። ፍጥጥ ነው የመጡት። እስቲ ንገረን የመምጣትና የዓለም መጨረሻ ምንድን ነው አላሉ እንዴ? በቃም ደግሞ ንገረን ብለዋል እኮ እነሱ ራሳቸው። ማለት በጣም ኮንሽስ መሆን ፈልገዋል። በጣም ማወቅ ፈልገዋል። ምንድን ነው ምልክቱ የመምጣት የዓለም መጨረሻ? ጌታ ኢየሱስ ብዙ ምልክቶች ሰጥቷቸዋል። ፖለቲካው ቀውስ ውስጥ ይገባል። መንግስት በመንግስት ላይ ህዝብ በህዝብ ላይ ይነሳል። እንዳለ ተርሞይል ዓለም እንዳለ ይቃወሳል ይነሳል። ረሃብ ይኖራል፣ ቸነፈር ይኖራል፣ እንደዚህ ይሆናል። ኢኮኖሚው ይቃወሳል። ወርልድ ኢኮኖሚ መቆም አይችልም ይቃወሳል። ይሄ ብቻ የለም ውስጥ ደግሞ ቤተክርስቲያን ውስጥ ደግሞ ይቃወስ ቀውስ ነው። ሐሰተኛ ነቢያት ይነሳሉ፣ ብዙዎችን ያስታሉ ይላል። የፎልስ ፕሮፌትስ የመጨረሻ ዘመን ምልክት ነው። ግልጽ ነው በጣም መተንቀረ። መጨረሻው ዘመን ላይ እግዚአብሔር የተናገረበት መንገድ ክርስቶስ ነው። ከዛ የተጣረሰ ነብይነት ቢመጣ እኛ ልቀበል ግን አለ። አሁንም ነብይነት ጌታ ኢየሱስ ወደ ሰማይ ሲወጣ ሐዋርያትን ነቢያትን ወንጌል ሰባኪዎች እረኞች አስተማሪዎች አድርጎ ሰጥቷል አለ። አሁንም የእግዚአብሔሩን እንቀበላለን። አይቀበሉም እንደ ሰዎች ነቢያት መንግስ ዋላ እንደሱ። እኛ ከነቢያት አገልግሎት ጋር አጌንስት አይደለም ግን ደግሞ ማስጠንቀቂያ ደግሞ እንሰጣለን። ምን የሚል ሐሰተኛ ነቢያት የመጨረሻው ዘመን ምልክት ናቸው። ጌታ የሰጠው ምልክት ምልክት ሲባል ሐሰት ብዙ ነው ያላችሁ ነው። እኔ አንዳንዴ በጣም ተፈልፍለው በቃ ሲበዙ ሳይ ማለት ነብይነት ቀላል ሆኖ ማለት ነው። ቀላል እኮ አይደለም። ብድግ ብለህ አትሆነውም ነብይነት አትሆነውም ማለት አማረኛ ምን አትለ የእግዚአብሔርን ፈቃድ ይጠይቃል። ከላይ ማን ነብይ ይሁን ብሎ መወሰን ይጠይቃል ከላይ። እና ግን እንደ ፎርሙላ የሆነ ቦታ ላይ ፎርሙላ አለ እንደ ስክል ድረስ ነቢያት ግሪክ ብሎ አንድ ባያ ሲረጭ ማለት ነው። ወይ እንደ ድሮ ዘመን እንኳን ጸሎት ጠንካራ ጸሎት አለ እንዳትሉ የለም። ጠንካራ ከነብይነት ከጸሎት ጋር የተገናኘ ነገር አለ። በጣም የሚጸልዩ ሰዎች ናቸው ከእግዚአብሔር ጋር በጸሎት ላይፍ ግንኙነት ያላቸው ስለሆኑ እንደሱ ነው። አስተማሪዎች ከቃሉ ጋር ነው ህብረታቸው በጣም በጣም ዲግ ያደርጋሉ ቃሉ ላይ ማለት ነው። ነቢያት ደግሞ በጣም ኦንላይን ግንኙነት በፕሬየር አላቸው ማለት ነው ከእግዚአብሔር ጋር ማለት ነው። ዝም ብሎ አየር ላይ ነብይነት ሲገኝስ ፎርሙላ ነገር ሳይኖር አይቀርም እንደሱ። ይሄን እንዳስብ የሚያደርገኝ ምንድነው ራሱ ጌታ የሰጠው ማስጠንቀቂያ ብዙ አስተኞች ነዳስ ብዙ ስላለ ይነሳሉ ስላለና ብዙዎች ያስታሉ ስላለና እንደገና ደግሞ የበግ ቆዳ ለብሰው በግ በግ መስለው ግን ካራክተራቸው ሪል ካራክተራቸው ነጣቂ ተኩላ ስለሚል የመንጠቅ እንትን ሞቲቬሽን ስላላቸው በጣም አስቸጋሪ ነው። ለማንኛውም የመጨረሻው ዘመን ላይ እግዚአብሔር ተናገረው በክርስቶስ ነው። ከዛ ጋር የሚጋጭ ነገር አንቀበልም። ከተጋጨ ማለት ከተስማማ እንቀበላለን። እስካልተጋጨ ድረስ የክርስቶስ ትምህርት አለ ተናግሯል። እሱ ስለሆነ ነው የነገረን። በነገራችን ላይ ስለ መዳን ብቻ አይደለም የነገረን መጨረሻው ዘመን ነው።
ዘላለም ህይወት የዘላለም ኩነኔ ምን ነገር ላይ በደንብ ይነገርም በቃ እና ውስጥ አስተኛ ነብያት ይነሳሉ ብቻ አይደለም ያለው ካመጽ በዛት ተነሳ የብዙ ሰዎች ፍቅር ተቀዘቀዛለች እና ውስጡ ፍቅር ያጣል ቸርች ውስጥ ራሱ ክርስቲያኖች ፍቅር ያጣሉ እና አስቸጋሪ ነው ምልክቶች ስትመለከቱ ማለት ነው ይሄ ብቻ አይደለም እንዴ የሶሻል ፖለቲካል ኢኮኖሚካል እንቅስቃሴ እንዴት አድርጎ እንደሚመራ መጨረሻው ዘመን ላይ ያለው ዮሐንስ ሲያዩ አውሬው እንዴት አድርጎ ማኒፑሌት አድርጎ ፖለቲካውና ኢኮኖሚውን ተቆጣጥሮ የንግዱን ማህበረሰብ ይዞ ምን ግንባርና እጃቸው ላይ ያተመ በሬጅስትሬሽን በመዝገባ እንደሚቆጣጠራቸው እንዴ መጽሐፍ ቅዱስ በጣም ኩኖ ደንባር ጓሰራው ነገር እንደዛ አድርጎ ከዛ የንግድ ሲስተም ውስጥ ሰዎች እንዳይወጡ አድርጎ ከዛ በሬጅስትሬሽን በመዝገባ ውስጥ ሁሉም ሲገባለት ብቅ ብሎ አሰተኛው ክርስቶስ ፖለቲካና ኢኮኖሚውን ሲቆጣጠር ገበያውን ሲይዛት መነገድ ያቅታል መነገድ ያቅታል ሸጥ ያቅታል መሸጥ መብላት አችል መገስት ነው ለተችል እንደማለት እናኛ እዚህ ላይ ቆመን እነ ጳውሎስም የመጨረሻው ዘመን ብለው ነበር እኛ ላይ ባሰበት እኛ ላይ ወደ ጫፍ ሊደርስ ነው ማለት ኤግዛክት ታይሙ በዚህ ቀን ይመጣል ማለት አንችልም እንጂ እንደሱ ክልክል ነው እንደሱ በቃ አይቻለም እንደሱ መናገር አይቻለም ምልክቶቹ ሚናገሩት ኢየሱስ ክርስቶስ በደጅ እንደቀረበ ያንኳኳ እንደሆነ ማለት እሱ በሰማይ ተቀምጧል ግን እስ ያለ ይመጣ ማለት ሳይሆን አመጣጡ ግን almost ቀርቧል ማለት ነው ኢየሱስ ይመጣል አሜን ዕብራውያን መጽሐፍ ምዕራፍ 11 ላይ ሲያነብላችሁ ቀደም ብያችኋለሁ ሊመጣ ያለው ያለው ኢየሱስ ነው ሊመጣ ያለው ይመጣል ጻድቅ በእምነት ይኖራል ወደኋላ ባያፈገፍግ ነፍሴ በእሱ ደስ አይላትም ያለው ሊመጣ ያለው የተባለው ኢየሱስ ነው ሌላ ነገር የለም ይመጣል ሌላ ምን ተበቀ የለም ይመጣለው ብሎ ይሄዳ አንድ ነው አሜን ይመጣለው ብሏል ሲሄድ ይመጣል አሜን ይመጣል ወይ ይመጣል ሁሉም የትንቢት መጽሐፍ የተናገሩት ተፈጽሟል ማለት ነገር ነው የተነገረው ያ ሁሉ ተፈጽሟል ሁሉም ከተፈጸመ መምጣቱ ይፈጸማል አሜን በዚህ ዘመን መጨረሻ እንግዲህ እዚህ ዘመን መጨረሻ ላይ ያለችው ትውልድ ናችሁ እግዚአብሔር የተናገረበት ከፍተኛ ቁም መንገድ ነው ያ መንገድ ልጁ ነው ልጁ ዓለማትን በፈጠረበት በልጁ ይላል ሃሌሉያ አሜን አንዳንድ ሰዎች የኢየሱስ ልጅነትና እነሱ በእምነት አገኘን ያሉት ልጅነት እኩል አርገው ያስቀምጣሉ እሱም እግዚአብሔር ልጅ ነው እኛም እግዚአብሔር ልጅ ነው ይላል ማለት ኢየሱስ እኩል ከእግዚአብሔር ልጅነት የኢየሱስ ልጅነቱና የኛ አማኞች ያለ ልጅነት ከእግዚአብሔር ጋር ከኢየሱስ ክርስቶስ ልጅነት ጋር እኩል እንደሆነ አድርገው የሚያስቀምጡ ሰዎች አሉ ግን እዚህ ጋር ዕብራውያን ምዕራፍ 1 ላይ ስታነቡ በጥንቃቄ እግዚአብሔር ዓለማትን የፈጠረው በልጆቹ ነው ይላል እንደዛ ቢሆን ኖሮ እኩል ተሆኖ ነበር እግዚአብሔር ዓለማትን የፈጠረው በልጆቹ አይደለም በልጁ በሱ ስለሆነ የሰራው እሱ ስለሆነ ያለው ያ ልጅ መጽሐፍ ሲናገር አንድያ ልጅ እንግዲህ ነገር the only begotten son begat ማለት ያው ከሱ ማንነት ጋር የተያያዘ ማለት ነው ሙሉ በሙሉ ማንነቱ ከሱ የተያያዘ እኛ አሁን ወላጆች አሉ ነው እኛ ልጆች አሉ ከማንነታችን ጋር ይገናኛሉ ከእግዚአብሔር ይወጣ የተያያዘ መውጣት ይወጣ ያልተነጣጠለ አይነቱ የእግዚአብሔር አይነት ይሆናል አሜን አይነቱ ማለት ነው እሱ ማለት አብማ የማይት ያህል እኩል ይሆነ እንዲህ አይነት ልጆች ብዙ ልጆች አይደለም ያሉት አንድ ነው ያለው አሜን ሃሌሉያ አንድ ነው ያለው በደንብ አጠንክረን እንነጋገር የእምነታችን መሰረት ነው ኢየሱስ የእግዚአብሔር ልጅ ነው የሚለው የቤተክርስቲያን መሰረት ነው ይሄን ተቀበሉ የቤተክርስቲያን መሰረት ነው ቤተክርስቲያን ማለት ደግሞ ህንጻ ጣራ ግድግዳ ብሎኬት አይደለም ቤተክርስቲያን ማለት በሴት ጾታ ተጠርቷል አንድ ሴት አይደለችም ቤተክርስቲያን ማለት ከነገድ ከቋንቋ ከህዝብ የተጠራ ነው
ከአማራው ከኦሮሞ ከትግሬው ከላይታው ከነጭ ከጥቁር ጨምሮ ብዙ ዳይቨርሲቲ ብዙ ልዩነቶች አመጣቸው ሲጠራ ግን እግዚአብሔር አመጣና ጠራ ሁላችንም ተጠርተን መጣን አንድ ምነት አገኘን ኢየሱስ የእግዚአብሔር ልጅ ነው የሚል እምነት አሜን ሃሌሉያ አሜን ክብር ለእግዚአብሔር ይሁን አሜን ለዚህ እኮ ነው ጌታ ኢየሱስ ደቀ መዛሙርት ማላቸው ሰዎች የሰው ልጅ ማን እንደሆነ ይሉታል አለ ማን ነው የሚሉኝ እኔ ማን ነው የሚሉኝ ሲል ደቀ መዛሙርት አከባቢ ላይ ያለው መረጃ ያቃሉ ሰው የሚያወራው ያቃሉ ወሬ አሁን ይስማላል እንዴ ወሬ በጋዜጣ በፌስቡክ አሁን ይስማላል እንዴ እንዴ ተባለ እንደተባለ ደምጡት ኢየሱስ ደግሞ በጊዜው የመነጋገር ያረሰ ለምን ሲባል ወልዴ ሁሉንም ትኩረት ስቧል እሱ አሜን አሁን ዛሬ ሰው የሚግባባው ሁሉንም ሰው የሚግባባው ምን ሲነገር ነው ብትሉ እግር ኳስ ሲነገር እግር ኳስ ያለ ለታክሲ ስትሄድ ስሙንም መታወቅ ያስፈልግህም ትግባባለህ ሰው ይወቃል ዝም ብሎ ማውራት ነው በቃ የተጫዋቾቹን ፕሮፋይል በሙሉ ያቃል ሰው አያቶቻቸውን ቅድማቶቻቸውን የጤናቸውን ሁኔታ ያቃል ሰሞኑን ታሞ ነበር ይላል እንደሆነ ነበር ይሄን ያክል ሚሊዮን ብር ተሸጠ ይላል በቃ እንደዛ አንድ ሰው እንደዚህ ያለ ሮናልዶና ሮናልዲኒዮ ሲባል ልዩነታቸውን ያቃል ትውልዱ አለ ሚኪያስና ሚልኪያስ ሲባል ይለያያል ነው ማን ያክል ለመንፈሳዊ ነገር በጣም እንግዳ ይሆነ ግን አከባቢው ላለ መረጃ በጣም አክቲቭ ይሆነ አክቲቭ ያከባቢው የሚባለውን ነገር አሰባስቦ መልሶ ማለት የሚችል ያንን ሰብስቦ ምንም ሳይደናቀፍ መረጃ ለሌላው ማስተላለፍ የሚችል የእግዚአብሔር ቃል ስትለው መያዝለት በጣም የተፋለሰ እኮ ነው ደቀ መዛሙርት እሺ ስለኔ ምን ይላል አካባቢው ወሬ ምንድነው ሲል ኤርሚያስ ነው ይላሉ ኤልያስ ነው ይላሉ እና ደግሞ መጥምቋንስ በዘግ ተሰይፏል ታውቃላችሁ እሱ ከሞት ተነስተ ሊሆን ይችላል የሚሉም አሉ ሌሎች ደግሞ ከነቢያት አንዱ ሊሆን ይችላል ብዙ ነቢያት ናቸው አሉት አንዱ ሊሆን ይችላል ብለው ያስባሉ ነው እናንተስ ሲላቸው ሁሉም አልመለሱም አንድ ብቻ አይመለሰው አንድ ሰው ብቻ አይመለሰው እናንተስ ሲላቸው ብዙ ሰው ስለ ክርስቶስ በትክክል መናገር ያቀተዋል ግን እየተከተለ ነው እግዚአብሔር ይመስገን በመከተሉ ማለት ጌታ ስለሚከተሉ ሰዎች እንዴ ጥሩ እኮ ነው ጌታ መከተል በጣም ጥሩ ነው ማመን በጣም ጥሩ ነገር ነው ጳውሎስ ግን ያመንኩትን አውቃለሁ ማለት ያ መንፈስ ሙላባችሁ አሜን ያመንኩት እንዴ ያመንነው ማን ነው እሱን ማወቅ ይጠይቃል ደግሞ ያመንኩትን አውቃለሁ እሺ እኔ ማን ነኝ ስላችሁ ደቀ መዛሙርት አንድ ሰው ነው የሚለው ጴጥሮስ እሱም ከህሊናው ከአይምሮ ከሎጂክ አይደለም የተነሳው ማለት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ጌታ ኢየሱስ በጣም ጎበዝ አይደለም ያለው እኔ አንዳንዴ በጣም የሚገርማችሁ ነገር አገልግሎት ጥሩ ሲሆን እንደዚህ ላሉ አንስ በጣም ጎበዝ ነው ይላሉ እንዴ እና አሁን ጀሪም አከላቻ አለች እና አንድ ሰው ነው ጎበዝ ነች በጣም ስዘምር ድምጿን ስዘምር ሲሰሙ በጣም ጎበዝ ነች ግን ያሉኛል ጎበዝ አይደለችም ግን ለሽን እንዴ ድምጽ ያማረለት ዘማሪ ጎበዝ ሲሰብክ ጥሩ ካብራራላችሁ ጎበዝ ይሄ እኮ ያይምሮ ስራ ነው እግዚአብሔር በርህራዩ በዛት በእኛ ማለፉ አሜን እስኪ አሜን ጳውሎስ አለ ክርስቶስ በእኔ አድሮ ከተናገረው በቀር ምን መካበት የለም አለ ክርስቶስ በእኔ አድሮ ከሚናገረው በቀር እንዴ ደስ የሚያሰኝ ነገር ክብር ለኢየሱስ ይሁን እንደሱ ነው መመካት ያለባችሁ እግዚአብሔር ተናገረ ማለት አሁን ጴጥሮስ አንተ ክርስቶስ የእግዚአብሔር ልጅ ነህ ሲለው ጎበዝ ጎበዝ አይደለም ያለው ምንድነው ያለው ጌታ ኢየሱስ ይሄንን ስጋና ደም አልገለጠልህም ይሄ የስጋ ስራ አይደለም ይሄ የአይምሮ ስራ አይደለም ሎጂክ አይደለም በጣም ከነሱ ከነዚህ ሐዋርያቶቹ ባስተሳሰብ ላቅ ስላልከ እነዚህ ሰዎች ራሳቸው መገለጥ አድርገው በሰው ላይ ከፍተኛ ለመሆን ይፈልጋሉ እንደሱ የሚባል ነገር የለም ኢየሱስ ክብር ለእግዚአብሔር እና ይሄንን ማን የገለጠልህ በሰማይ ያለው አባቴ ነው የገለጠልህ ስለዚህ ይሄ ምንድነው መገለጥ ነው አሜን በሰማይ ያለው አባቴ ነው የገለጠልህ ይሄ አንተ ጉዳይ አይደለም
በእርግጥ እግዚአብሔር አብ አንተ ትክክል ገልጦልሃል። ስለኔ ነግሯል፣ እኔን አሳይቷል፣ እኔን ገልጦልሃል። ስለዚህ ጴጥሮስ አንተ ብዙ ነህ። ብዙ ማለት የተባረከ የተባረከነ የተባረከ የሆንክበት ምክንያት ምንድነው? ከራስህ አፍልቀህ እኔን ስላወቅከኝ አይደል? አብ እኔን ማወቅ ስለለቀቀልህ ነው። አሜን። በኢየሱስ ስም ይለቀቀላችሁ። አሜን። ጌታን የማወቅ መንፈስ ይሙላባችሁ። አብ ኢየሱስን ሲገልጥላችሁ አይደል? ሃሌሉያ። ልጅ ነህ፣ የሕያው እግዚአብሔር ልጅ። The son of the living God. የሕያው እግዚአብሔር ልጅ። ስለው ጌታ ኢየሱስ ይቺ መገለጥ ወሳኝ ነች። ይቺ አለት ይላል። ሃሌሉያ። በዚች አለት ላይ ምን የምትል አለት? ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። አሜን። በሚለው ጽኑ የማይነቃነቅ አለት ላይ ነው ቤተክርስቲያን ተመሰረተችው። አሜን። እምነታችን የቆመው እምነታችን የጸናው የተመሰረተው ይሄ ነገር አይሸረሸርም። እና አሁን የሕያው እግዚአብሔር ልጅ ነው ኢየሱስ። ኦኬ፣ ልጅ ነው እሱም ልጅ ነው እኛም ልጅ ነን ካላችሁ ወይም ካሉ ሰዎች ምን ማለታችሁ ነው? ሁላችንም የቤተክርስቲያን መሰረት ነን ማለታችሁ ነው። እግዚአብሔር ቤተክርስቲያን የመሰረተው ኢየሱስ የእግዚአብሔር ልጅ ነው በሚለው እምነት ላይ ነው። አሜን። ይሄን መቀበል ይጠይቃል። ስለዚህ ሁላችንም ከለራችን ቢለያይ፣ ጎሳችን ነገዳችን ቢለያይ፣ ቋንቋችን ቢለያይ አንድ ያረገን እምነት አለ። አንድ ያረገን እምነት አለ። ያ ምንድነው የሚባል? ኢየሱስ የሕያው እግዚአብሔር ልጅ ነው የሚለው። ምን አይነት ልጅ? ዕብራውያን መጽሐፍ ዓለማት የተፈጠሩበት ልጅ። አሜን። እንዴት ደስ ይላል! እግዚአብሔር ዓለማትን የፈጠረበት ልጅ። ስለዚህ ዓለማት ሲፈጠሩ ያለ ክርስቶስ መካከለኛነት ምንም አልተፈጠረም። አሜን፣ አሜን፣ አሜን። ሃሌሉያ። ፍጥረትን ስናይ በጣም በጣም ቫስት ነው፣ በጣም ሰፊ ነው። ራሱ እንኳን ይሄ ኮስሞስ የሚባለው ዩኒቨርስ የሚባለው ማለት ከዋክብቱ ፕላኔቶቹ ስታዩት እንዴት ኤክስፓንድ ያደረገ ነገር የተስፋፋ ጫፉን ለማወቅ የሚያስቸግር የከዋክብቶቹን ብዛት የሚያስቸግር ለማወቅ የሚያስቸግር ማለት ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ግን በስማቸው ይጠራቸው ይላል። ማለት ይሄ ሁሉ ፕላኔትና ከዋክብት እግዚአብሔር ራሱ እቺ ስሟን ይሄ ነው ይሄኛው ስሙ እንዲህ ነው እያለ ለእናንተ ቢነግራችሁ የከዋክብቶችን ስሞች ጨርሶ እግዚአብሔር ሳይነግራችሁ የእናንተ 70 ዓመት ያልቃል። ማለት ሰው ዲሞ በምድር ላይ ስንት ዓመት ነው የሚኖረው? እና እግዚአብሔር ይሄ ሁሉ ከሌ ይባላል ከሌ ይባላል ይላል የሰራው ነገር በጣም ግዙፍ አካላት ስፋታቸው በጣም ትልልቅ፣ እንግዲህ መለካት ማንችል፣ እርቀታቸው በጣም ትልልቅ። በዛ ላይ ደግሞ በመንፈሳዊ ዓለም ሄድን እንደሆነ በዚህ በአምስቱ የስሜት ሕዋሳት ልናገኛቸው የማንችል ፍጥረታት አሉ። መላእክቱ መናፍስት የሚያደርግ አላለም መጽሐፉ? መንፈሶች ሆኑ ማለት ነው። እንደዛ ደግሞ አሉ። በዛ ላይ ደግሞ እዚህኛው ዓለም ላይ እንኳን የመጣ እንደሆነ በአይን ከሚታየው ባሻገር ስንት ሚሊዮን ጊዜ የሚያጎላ ማይክሮስኮፕ ካልተጠቀማችሁ የማይታዩ አሉ። በአንድ ሚሊዮን ጊዜ የሚያጎላ ስታየው የሚንቀሳቀስ ነገር ታያለ። በጣም እኮ ምን አይነት ነገር ነው? ያን መሳሪያ ካልተጠቀማችሁስ ምንም የለም ነው የምትሉት? ምንም የለም ነው የምትሉት? ሰው እኮ እግዚአብሔር የለም ሲል ይገርመኛል። እነዚህ እንኳን በሚሊዮን ጊዜ በሚያጎላ መነጽር የሚታዩ አሉ፣ እንኳን እግዚአብሔር አሉ እኮ እንዴ! በስሜት ሕዋሳት ተጠቅማችሁ እንኳን በአይናችሁ አልታይ ሲል በሚያጎላ የመርጃ መሳሪያ ተጠቅማችሁ መታችኋል። መጽሐፉ ሲናገር እግዚአብሔር ፍጥረታትን ጠቅላላ ሲፈጥር ማለት ነው። የስነ ፍጥረቱ ኔትወርኩ እንዴት እንደተያያዘ ፍጥረት ተገጣጥሞ እንዴት እንደተያያዘ በጣም ሰፊ ፍጥረት እግዚአብሔር ይሄን ሁሉ ወደ መኖር ሲያመጣ ያመጣው በክርስቶስ በልጁ ሲባል በልጁ መካከለኛነት አሜን ነው። ሃሌሉያ። ኢየሱስ ያልፈጠረው ፍጥረት የለም የለም። ሃሌሉያ። ኢየሱስ በርግጥ ይሄንን ሲፈጠር ከአብ ተነጥሏል። እግዚአብሔር ዓለማትን በፈጠረበት ሲልኮ እግዚአብሔር አለኮ እግዚአብሔር አለኮ ገብቷል። በፈጠረበት በልጁ ሲል ደግሞ ልጁም አለ እኮ አይ አይደለ? እንደዛ እኮ ነው። አይ ምናልባት ለምሳሌ አንድ ሰው
ወይ ማን ያሁን ይሄ ማይክ ይያለው እየተናገርኩ ነው ስናገር በማይኩ ነው አይደል ማይኩ እኔ የምናገረው ይናገራል ማይኩ ይላል እኔ ምላለሁ አይደል ማይኩ ግን የኔ አይነት ነው አይደል እኛ ሰርተ ነው ከኛ ጋር የማይዛመድ ነገር ግን የኛን ነገር የሚናገር ግን ከኛ ጋር ዝምድና የሌለው እቃ ነው ግን ከኛ ጋር ዝምድና እግዚአብሔር ዓለማትን በፈጠረበት በልጁ ሲል ልጁ እንደ እቃ አይደለም ይታየው ልጁ ማለት የማንነቱ ማንነቱ ሃሌሉያ ልትነጥሉት ማቹ ማንነቱ ነው ለምን እዛይ ዝክብላችሁ የክብሩ መንጸባረቅ ነው የባህሪው ምሳሌ ነው እንጂ የሆነ አንድ እቃ ነገር አይደለም ወብዛቷል ሰው በስክሪፕቶ እንደሚጽፈው አይደለም ሰውየው እየጻፈ ነው ግን በምን በስክሪፕቶ አሃ እስክሪፕቶ ታዲያ ከሰውየው ጋር ዝምድና አለ የለው እግዚአብሔር ዓለማትን ፈጥሯል በማ በኢየሱስ ኢየሱስ ዝምድና አለው ከእግዚአብሔር ጋር አለው ምን ነው ልጁ ነው ልጁ ነው እንጂ እቃው አይደለም ዋች ታውሮች ምን ይላሉ መጀመሪያ እግዚአብሔር ክርስቶስን ፈጠረውና በዛ ከዛ ክርስቶስ በአምላክ ኃይል እየታገዘ ይሄን ሁሉ ፈጥራት ፈጥሯል ይላሉ ስለዚህ አው እኮ በክርስቶስ ነው የፈጠረው አው ይላሉ በተወሰነ መልኩ ግን የሚሉት ምንድነው መጀመሪያ እግዚአብሔር የፈጠረው አንድ እቃ ነገር አድርገው ከዛ ሰው በስክሪፕቶ እንደሚጽፈው አይነት እግዚአብሔር ኢየሱስን የተገለገለበት አድርገው ነው ያቀርቡት ኢየሱስ ግን የማንነቱ አይነት ነው አሜን አሜን የእግዚአብሔር የጁስ ራስ አይሆን የማንነቱ የባህሪው እኮ ነው የሚለው እሺ እንግዲህ እግዚአብሔር ዓለማትን የፈጠረው በማን ነው በልጁ ነው የፈጠረው እና የዕብራይ ጸሐፊ ስለ ኢየሱስ ሲናገር የጀመረው ምን ብሎ ነው ኢየሱስ ፈጣሪ ነው የእግዚአብሔር ልጅ ነው እና ፈጣሪ ነው ብሎ ይጀምራል ይሄ ልጅነቱ ወሳኝ ነው ስለዚህ ይሄ ልጅነቱ መለኮትነቱ ነው ዓለማት የተፈጠሩበት ልጅ ካለ ይሄ ልጅነቱ መለኮትነቱ ነው ስለዚህ መሳይ ይገኝለት ምክንያቱም በሱ በኩል ነው የተፈጠረ ያለው እና ይሄ ልጅነቱ ለሱ ብቻ ዩኒክ ነው የተለየ ነው ለዚህ ነው አንድ የሚባል ይሄ ልጅነቱ ከእግዚአብሔር ጋር እኩል ነው ዮሐንስ ወንጌል ምዕራፍ 5 ታሪኩን አንብቡ በሰንበት ቀን ጌታ ኢየሱስ አንድ ፈውስ ፈወሰ አንድ ሰው ተፈወሰ በሰንበት እና ያ ነገር በአይሁድ ማህበረሰብ በጣም ትልቅ ክርክር ያሳሰው ሊገሉት አይሁድ ይፈልጉት ነበር ኢየሱስን ለምን በሰንበት ስለፈወሰ በሰንበት ስራ አይሰራ ለምን እናደረገ ሲባል ምን አለ መጽሐፉ ሰንበትን ስለሻረ ሰንበትን ስለሻረ ሊገሉት የፈለጉት ግን ሰንበትን ስለሻረ ብቻ አይደለም እራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔርን አባቴ ብሎ ስለጠራን ይላል ስለዚህ የሱ ልጅነት ከእግዚአብሔር ያነሰ ሳይሆን ከእግዚአብሔር ጋር እኩል የሆነ ልጅነት ነው እራሱን እኩል አረጋና ከእግዚአብሔር ጋር አባቴ ነው አለ ይላል እኛ ልጅም እንደዚህ አነሰው ማለት እግዚአብሔር አባታችን ብለን አባታችን ነው ስንጸልይ እኩል ነን ብለን እያሰብን አይደለም